ሸገር ካፌ ሸገር ካፌ ሸገር ካፌ ጤናስጥልና አድማጮቻችን በሸገር ካፌ ከዶክተር ምህረት ደበበ ጋር እንገኛለን። ምህረት እንዴት ሰነበትክ? እግዚአብሔር ይመስገን ደህና ነኝ። አድማጮቻችን የአስተሳሰብ ለውጥ ማካሄጃ ስርዓቶች በሚል ከዚህ ቀደም ከተነሱት እንደነ ማሰብ፣ ማዳመጥና መጠየቅ፣ ውይይት፣ ሙግት፣ ማንበብ፣ መጻፍ፣ ምርምር፣ ጥናት ወዘተ በተጨማሪ ዛሬ የምናነሳቸው ማቀድን፣ መፈጸምን ወይንም መተግበርን ይሆናል። ከዛም ጋር ደግሞ አያይዘን ስለ መንፈሳዊነት እናነሳለን። ዶክተር ምህረት እንግዲህ ካስተሳሰብ ለውጥ ጋራ እቅድና ተግባርን ምን አገናኛቸው ብለን እንጀምር ወይንስ እቅድ ምንድነው? እንደ አምሮ ተግባርስ ወይም ልምምድስ እንዴት ይታያል? አዎ እንግዲህ ያው አሁንም እቅድ በጣም ሰፊ ሀሳብ ነው። ብዙ ሳይንስ ያለው ነው። ብዙ ትሬኒንግ ያለው ሀሳብ ነው። እኛ የምናነሳው ከአስተሳሰብ ጋር ካለው ዝምድና አንጻር ነው። የእቅድ ህይወታችን ምንድናይ ነው። እቅድ እንግዲህ መጀመሪያ ደረጃ ምንድን ነው የሚያስዛምደው ከአስተሳሰብና ከአእምሮ ጋር ስንል የአእምሮ ስራ መሆኑ ቀላሉ መልስ ነው። ሌላ ግን በእቅድ ነገሮችን በማድረግ ባለማድረግ እና የምናቅድበት መንገድ ወደ ኋላ አስተሳሰባችን ላይ ያለው ተጽዕኖ አለ። ሌላ በድርጊታችን የሚገለጥ ነገር ስለሆነ ተመልሶ አስተሳሰባችንን አፌክት ያደርጋል። ለምሳሌ ምን ማለት ነው? አንድ ነገር ሀሳብ አለ። ሀሳብ ተግባር ከመሆኑ በፊት እቅድ ይኖራል ማለት ነው፣ ድልድይ ሆኖ። ለምሳሌ ከዚህ ወደ ቤት ሲሄድ አነሰም በዛም ትንሽ እቅድ ይኖረኛል። በምንድን ነው የሚሄደው? ቤት በኩል ነው የሚሄደው? ምን ያህል ጊዜ ወስድብኛል? ሄጅ ምንድረማ? እነኚህ ነገሮች ሀሳቤን ወደ ድርጊት ለመቀየር መልክ ይሰጡታል። እና እቅድ በግለሰብም አድጎም ደግሞ እስከ ሀገር በድርጅትም በቤተሰብም ያለውን አስተሳሰብ ወደ ተግባር መለወጫ መንገድ ስለሆነ በመኖሩና ባለመኖሩ ደግሞ ካለም ደግሞ በአደራረጉና በጥራቱ አስተሳሰባችን ላይ አስተሳሰባችን የመለወጥም አስተሳሰባችን የማንጸባረቅም ኃይል ስላለው በከፍተኛ ደረጃ ይያዛል። ምንድን ነው የሚለው ግን ባጭሩ ምንድን ነው? ሀሳብን ወደ ተግባር ለመለወጥ የምንፈጥረው የሀሳብ ዝርዝር ነው። ሀሳቡ ኤ ከሆነ ድርጊቱ ቢ ከሆነ ከኤ ወደ ቢ የሚሄድበት መንገድ እቅድ ይባላል ብለን ልናየው እንችላለን። ብዙ ጊዜ ማቀድ በአብዛኛው ከትላልቅ ስራዎች ጋር ነው የሚያያዘው ወይንም በአገር ደረጃ ትላልቅ ፕሮጀክቶች ወይንም በመስሪያ ቤት በኩል ነው ስለ እቅድ የምናስበው። በየዕለት ኑሯችን እቅድ ቦታ አለው ነው የምትለን ምህረት። እና ከዚሁ ጋር ደግሞ አያይዘህ እቅድን በተመለከተ ስልጠና አለ፣ ትምህርት ይሰጣል፣ መጽሐፍት ይገኛሉ፣ መማር ያስፈልጋል ለዚህ። ምክንያቱም አንድ ደግሞ ምሳሌ ልስጥህ። በአገራችን የግብርና ስራ የሚታረስበት ሰዓት አለው እስከ አጨዳ እስከ ወቅቱ እስከ ማስገባት ድረስ ያለው እቅድ ማለት ነው አይደል እንዴ? ይሄ የተለመደ ነገር ነው። ያንን ተምረውት ነው ወይ ስንል በትምህርት አይደለም ከተፈጥሮ ጋር ባለ ጉዳይ ነው። እዚህ ላይ ሀሳብ ስጥበት እስቲ። አዎ ምንድን ነው እሱ? ሁሉም ነገር አሁን በጣም የረቀቁ ወደ ጨረቃ የሚደረጉ ጉዞዎች እና ደግሞ በየቀኑ ስንኖር ቅዳሜ ምንም ስራ የለኝም ብለን በምናስብበት ጊዜ ያለው ስናየው ያኛው በጣም ብዙ እቅድ ያስፈልገዋል። ከጊዜ አንጻር እያንዳንዷ ማይክሮ ሰከንድ በመንኮራኩር በሚሄዱበት ጊዜ ካውንት ታደርጋለች። እዛ መንኮራኩር ላይ የሚጫነው እያንዳንዱ ግራም ክብደት ተመርጦ ነው። ዝም ብሎ ሊጫን አይችልም። ምክንያቱም ያለው ቦታ ውስን ስለሆነ የሚቆዩበት ሰው ደግሞ ውስጡ ካለ በተለይ እዛ ውስጥ የሚደረጉት ሁሉ ነገር ዲስታንሱ ተለክቶ ነው ጊዜ። ስለዚህ እዛ ጋ ላይ ያለው ነገር ላይ እንዳሁን እንዳነሳሹ ምሳሌ እንደ ግብርናው ለምሳሌ ባለ የእቅድ ልማዳዊ በሆነ መንገድ ለስራው ብቲ እንኳን ጨረቃ ላይ ሊደረስ መንኮራኩሩ ላይ ይነሳም ይችላል። ስለዚህ
ፕሪሲሽን ወይም ደግሞ ትክክል መሆኑ ምንም እድል አይሰጥሽም። አንድ ቀዳሜ ቀን እስራኤል የለኝ ቀን ግን ዝም ብዬ መዋል እችላለሁ። ግን ያ ማለት ልክ ነኝ ወይ? ምንም አለመሆን ስለማይቻል ነው ማቀድ ያለብን። አሁን ለምሳሌ ገበሬዎችን ስታስቢ በጣም የተለመደ አመታዊ ሩቲን አለ፣ መቼ እንደሚዘንብ ያውቃሉ። በአንድ በኩል ተምረዋል ወይ ስንል ከልጅነት ጀምሮ ከቤተሰብ፣ ከአካባቢ፣ ከአየር ሁኔታ፣ ከብዙ መንገድ ትምህርት ቤት ገብተው ደብተር ሳይዙ የተማሩት ነገር ስለሆኑ እንደ ተማረም ስለ በአንድ በኩል ተምረዋልም ልንል እንችላለን። በሌላ በኩል ግን አንድ ለምሳሌ በዚህ አመት ጥጋብ ሆነ፣ በሚቀጥለው አመት ረሃብ ይሆናል፣ ማጠፊያ ይጠፋል። አሁን ይሄ ማቀድና ለማቀድ የግድ የድህነት ብቻ ሳይሆን የእቅድ እንትን የሚፈጥረውም ነው። ብዙ ነገሮች አብሮ ይነሳል። ለምንድን ነው እሱ እኛ አገር ለምሳሌ 80-90% ሰው አርሶ ሁሉንም ሰው መመገብ የማይችለው? አሁን ሌላ አገር ለምሳሌ ዌስተርን ሀገር ምን ያህል ነው? አት ዋን ፖይንት እንደኛ ነበር የገበሬው ብዛት። አሁን 5% አይሞሉም ገበሬዎቹ ብዙ ቦታ፣ ግን ይተርፋል። እና እያንዳንዱ ነገር ሳይንስ ሆኗል ማለት ነው። ዘሩ፣ እርሻው፣ አረሙ፣ ማዳበሪያው፣ ገበያው፣ ሁሉ ነገር ስለሆነ የሚቀጥለው አመት ሁሉ በዚህኛው አመት እርሻ ውስጥ እቅድ ውስጥ ይገባል ማለት ነው። እና አክቹዋሊ አለማቀድ ብዙ የሀሳብ ብክነት ይፈጥራል። ሀሳብ ደግሞ ሲባክን አብሮ ማአት ነገር ይባክን። ስለዚህ በአንድ በኩል ያለ እቅድ ምንም አይሰራም። አሁን ዛሬ እኔ ምንም እቅድ የለኝም ብል የብዙ ሰዎች እቅድ ውስጥ እገባለሁ። ይደውሉና ምን አለ ምሳ ሲሉኝ፣ እኔ ያላቀድኩ ምንም የለኝ አንብላ፣ የሰው እቅድ ውስጥ ገባሁ ማለት ነው። ምሳ ላይ እያሉ ደግሞ አንዱ ደግሞ ከሰዓት ባክ ፈልጌ ነበር፣ ምን እያረክ ነው ምረስ? ምንም ዝም ብዬ ቁጭ ብያ ና። ስለዚህ ብዙ ጊዜ የራሳችን እቅድ ስለሌለን የአስር ሰው እቅድ ማዳመቂያ እንሆናለን እንጂ ያለ እቅድ እቅድ አለው ኦል ኦቨር። ስለዚህ እቅድ ልንማረው የሚገባ ነገር ነው ወይ ብለሽ ወደ አመጣሹ ጥያቄ ይመልሳል። ካልተማርን ሁል ጊዜ የበላይ የሆነ እቅድ በትክክል ያልተሰራውን እቅድ ይገዛዋል። እና እቅድ ካለመኖር የተነሳ ብዙ ሀሳቦች ከመባከናቸው፣ ብዙ ሪሶርስ ከመባከኑ፣ ብዙ ጊዜ ከመባከኑ፣ ብዙ ሰው ከመባከኑ የተነሳ አክቹዋሊ አንዱ በአስተሳሰብ ላይ ለድህነትም ወይም ደግሞ ስኬት ለማጣትም ለውድቀትም ኮዝ ከሚሆኑ ነገሮች መካከል ኢቭን ጦርነትና በደንብ ታቅዶ የተደረገ ጦርነት ምናልባት መጨረሻ ላይ የምደርሽበት ኮንክሉዥን ከነዚህ ሰዎች ጋር ብንስማማ ይሻለናል። ያለን እኛና እነሱ እኩል አደረግ ዝም ብለሽ ግን በወኔ በትገቢበት መጨረሻ ላይ ምን ሊፈጠር ይችላል? እና በህይወታችን ውስጥ ምንድን ነው እቅድ የማያስፈልገው ነገር? እስቲ ሀሳብ ባለበት ቦታ ሁሉ ያ ነገር ወደ ፍሬ ወይ ደግሞ ወደ ድርጊት እንዲቀየር እቅድ ያስፈልጋል። እና አንዳንዴ እኛ ኮንሽስሊ ስላላሰብን የሆነ እቅድ ውስጥ ያልገባን ይመስለናል እንጂ ከእቅድ ምንድን ነው የሚተርፍ ሰው የለም ነው። ሁሉንም ይመለከታል ይመለከታል። ብዙዎቻችን አናቅድም ወይንም በእቅድም አንመራም። ማቀድ አለመቻል ወይንም ማቀድ መቻል ወይም ደግሞ ደጋግመን ሞክረን ስላልሰራልን ላይሰራ ምን አስቸ ብለህ የምትተወው ነገር አለ። ለምሳሌ በሚቀጥለው አመት ቤት ከሌለኝ ቤት ብለህ ብትል እኛ ሀገር ላይ አሁን ባለው ሁናቴ የሚቀጥለው አመት ሊደርስልህ ይችላል። ሁለተኛ ደግሞ እንደ ደሞዝህን እንኳን ተቀብለህ ከወር እስከ ወር ለዚህ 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 አውለዋለሁ ብለህ በመካከል አንድ ነገር ይፈጠራል፣ እቅድ አይሰራም። እነኝ ላይ ደግሞ እስቲ ብለው ለሚያምኑ ሰዎች ምክንያቱም አሁን እቅድ ለምን ያስፈልጋል ብለን ብንከራከል እንደምናቀርባቸው ምክንያቶች ሁሉ እቅድ ለምን እንደማይሰራና ለምን ድካም ወይም ደግሞ እንደሆነ ሰዎች የሚያቀርቡት ብዙ ምክንያት አለ። አሁን አንቺ ያነሳሻቸውን ጨምሮ ሌላው ቀርቶ እኔ በእምነት ነው የምኖረው፣ እኔ እቅድ የሚባል ነገር እግዚአብሔር ነው የሚያኖረኝ እኔ ሰው አዎ ይላል ሰዎች። እና ግን እኔ እግዚአብሔር ነው የሚያስኬደኝ ብለን እግራችንን ከመጠቀም አናርፍም። ወይ ደግሞ እኔ እግዚአብሔር ነው የሚያኖረኝ አልበላም ብለን እንጀራውን ቆርሰን ከመብላት እንትን አንልም። እና እቅድ ጋር ስንደርስ ከምንሰጣቸው ምክንያቶች አንዱ ያ ነው። አሁን ለምሳሌ ማቀጃውን አእምሮ ከሰጠን በኋላ የማቀድ ችሎታ ከተሰጠን እቅድ ያስፈልጋል ማለት ነው። ራሱ እቅድ የሚለው ነገር ካለ ሌላው ደግሞ በጣም በከፍተኛ በእቅድ የሰሩ ሰዎች ሰክሲድ እያደረጉ ካየን ስራ አለው። አሁን ምንድን ነው መጠየቅ ያለበት የእቅድን አድካሚነትና እኛን የሆነ እንትን ውስጥ ማስገባቱን ነው፣ ስርዓት ውስጥ ማስገባቱን ነው። ሪሊ ኦነስት ወይም ደግሞ በጣም ሀቀኛ ሆነ ውስጣችንን ማየት አለብን። ለምሳሌ እቅድ አይሰራም
ፈጠራን ይገላል። እኔ ስፖንቴኒየስ ነኝ፣ ፍሌክስብል ነኝ። ነገሮችን እንዳመጣጣቸው ነው ማኔጅ የማደርገው። እና ምን ልንል እንችላለን? አሁን ብዙ ሰዎች ደግሞ የሚሰጡት ነገር በቅድ መታሰር ምንድን ነው? ፈታ ብሎ የመጣውን ነገር እንዳመጣጡ ተቀብሎ ምን ሆነ ግን እንደዛ ነው ወይ የተሻለ ውጤት የምናመጣው? የመጣውን ነገር ሁሉ በመቀበል የድንገተኛ ኑሮ ነው የሚሆነው ማለት። ቅድም እንዳልሽው ደግሞ በየቀኑ ማአት ነገር ሀፕን ባረገ ቁጥር አሁን ሳሌ አንቺ ወር ደሞዜን እንትን አድርጌ ይሄ ነገር ለዚህ ነው ይሄ ለዚህ ነው ለዚህ ነው ብዬ ከቤተሰብ ተደውሎ እንደዚያን ነገር ደርሷል ስባል አይ እኔ እቅዴ ነው ብዬ ማለት እችላለሁ ወይ? ስለዚህ ብዙ ጣልቃ ገብ ድንገተኛ ነገር ባለበት ሁኔታ አሁን ቤት መስራት አስቤ ግን እኔ ልቆጣጠራቸው የማልችላቸው ነገሮች ስለሆነ እቅድ አወጣው አላወጣው ወረቀትም ከመጨረስ በላይ ምን ያመጣል ብለን እናስባለን። ግን እነዛ ነገሮች ድንገተኛ ነገሮች በሚበዙበት ሀገር ውስጥ እንደውም የበለጠ እቅድ አያስፈልግም ወይ? ምክንያቱም ከግራም ከቀኝ የሚጎተን ነገር በበዛበት ቦታ እቅድ እኮ አንዱ የሚሰጠን እምቢ የማለት አቅም ነው። የመጣው ነገር ሁሉ ይዞን እንዳይሄድ ራሱ እምቢ የማለት እኔ እንደዚህ ነገር ነው። አሁን አንዱ እምቢ ማለት ስለምንፈራም ነው ወይም ደግሞ ስለማንችልም ነው። ሌላው ይሄ ኢንዲቪጁዋሊ ወይም በግላችን ከዚህ ወዲህ እኔ ነኝ ከዚህ ወዲህ እነሱ ናቸው የሚለው ነገር ስለጠፋ በብዙ ሰዎች እቅድ ውስጥ አልቃ ስለምንገባ በእኛው ሰው ሲገባ በምን አቅማችን እምቢ እንላለን። የሌላው አለኝ ግን አልሰጥም ማለት አንችልም። አዎ፣ ወይ ደግሞ ሰው የለኝም ሲለንም ስለምናኮርፍ ያ የዘራነው ነገር መልሶ ይመጣብናል። እና አክቹዋሊ ምንም ነገር መስራት በማይቻልበትና ነገሮችን ፕሪዲክት ማድረግ በማይቻልበት አገር ውስጥ ስንኖር ነው እንደውም እቅድ የሚያስፈልገን። ሰው ዛት ያንን መቀየር ነው ያለ እንደዛ መኖር ነው ወይ የምንፈልገው ዘመናችን ሁሉ ስና አይደለም። ከዚህ ከግል ጀምሮ እስከ ማህበረሰብ እስከ ቤተሰብ እቅድ በኖረ ቁጥር ሰው ሁሉ የሌላውን ባውንደሪ የማክበር ሁሉም ሰው አብሮ የማደግ ነገር ይታያል። እኔ ምን እንዳሰብኩ እቅድ ከሌለኝ ሌላው ሰው በምን ያውቃል? አሁን ለምሳሌ ደውዬ ሰው ስራ ላይ ነኝ ካለኝ ለምንድን ነው እሱ ነው ስራውን ጥለህ ና ማልለው? ወራስ ግን እረፍት ላይ ነኝ ቤት ጋደም ብያለው ሲለኝ ና ብለን የምንለው ያንን እንደ እቅድ ስለማናየው ነው። ራሱ እቅድ ብለን የምናስበው ነገር ይለያያል። አንድ ነገር ደጋግመን ሰርተን ፌል ማድረጉ ልክ አለመሆኑን አንዳንዴ ፕሮቭ ሊያደርግ ይችላል። ግን በትክክል ስላልሰራ ነው ከሆነስ ፌል ያደረገው? እና እነኝ የምናቀርባቸው ነገሮች ሁሉ መጨረሻ ላይ ስንኩል ምክንያት ይሆናሉ እንጂ እቅድን ልክ ላለመሆኑ ፕሩቭ አይሆኑም። ምክንያቱም በእቅድ መስራት እነዚህ ነገሮች ሁሉ ካሸነፍን ስቲል ጥሩ እንደሆነ እናምናለን። እንግዲህ ማቀድ ለምን ያስፈልጋል? ለምሳሌ ይሄ አስቀድሞ ስለመዘጋጀት ብዙ ጊዜ ሰዎች ጡረታ ሊወጡ ሲሉ ነው ወይም ጡረታ መውጣትን ትዝ የሚላቸው ወይም እንግዲህ ጡረታ ስላልወጣ ይሆናል ይሄን የምናገረው። ለጤና ጉዳይ ቀደም ብለን አናስብበትም። ስለ ልጆች ትምህርት ቤት ሲወለዱ ጀምረን አናስብበትም። እነዚህ ነገሮች ጋር አያይዘህ ማቀድስ ለምን ያስፈልጋል የሚለው ላይ እንግዲህ ምንድን ነው እሱ ሁሉ ነገር ሲጀምር በሀሳብ ነው የሚጀምረው። አንደኛው ነገር ማለት ውስጣችን ያለው ያ ሀሳብ ምን ልንለው እንችላለን? ፍላጎት ልንለው እንችላለን። አንዳንድ ጊዜ ሰዎች ራዕይ ይሉታል ወይም ደግሞ የህይወት አላማ ልንለው እንችላለን። በመኖራችን ውስጥ ሆነን ማለፍ የምንፈልገው ነገር እንችላለን። ስለዚህ ያ ነገር አሁን እኛ ውስጥ ነው ያለው፣ ግን የምንፈልገው ሆኖ ማየት ነው። አሁን በውጤቱና ሆኖ በምናየው ነገርና እኛ ውስጥ ባለው ፍላጎት መካከል ትልቅ ገደል አለ። የግድ ድልድይ መሰራት አለበት። ያንን ነገር አንደኛ ዘላለም አንኖርም። አንዳንድ ነገሮች ደግሞ ሁሌ አይጠብቁንም፣ የጊዜ ጉዳይ አለ። አሁን እቅድ ምንድን ነው እሱ በአንድ በኩል ለምን ያስፈልጋል ስንል ጊዜ አጠፊ አላፊ፣ እኛም አላፊ ነን፣ ጊዜም ደግሞ ቆሞ ስለማይጠብቀን ያንን ሀሳባችንን ጊዜ ላይ ለማስቀመጥ በጊዜ ላይ ልናየው የሚያደርገን እቅድ ነው። እዚህ ጊዜ ማኔጅ ማድረጊያም ነው። ታይም ማኔጅመንት የጊዜን መጠቀም የሚባለው ትክክል መጠቀም የሚባለውን ነገር ሳስበው ያለ እቅድ ጊዜን በትክክል መጠቀም ይቻላል ወይ ስንል አይቻልም። እዚህ አንዱ እሱ ነው። ሌላ አንዳንድ ጊዜ ግን የምንፈልገው ነገር ራሱ ትልቅ ሰው መሆን ነው የምፈልገው ነው የምንለው። ለምሳሌ ምን ማለት ነው ትልቅ ሰው? በጣም ድቡልቡል ስለሆነ ማለት ነው። ያ ትልቅ ሰው የመሆን ፍላጎታችን ለምሳሌ ሙዚቀኛ ሆኜ ከሆነ ትልቅ ሰው መሆን የምፈልገው፣ ወይ ደግሞ ገበሬ ሆኜ ከሆነ ገበሬ ለመሆን የሚኬድበት የትልቅ ሰውነት መንገድና ሙዚቀኛ ለመሆን የሚኬድበት መንገድ በጣም የተለያየ ነው። እዚህ ያንን እቅድ ምን ያደርገዋል? ያን ትልቅ ሰው የመሆን ፍላጎቴን ስራ ይሰጠዋል። ሙዚቀኛ ሆኜ ከሆነ ሙዚቃ ትምህርት ቤት ገብቼ ሙዚቃ
ተለማምጄ ከሌሎች ሙዚቀኞች ጋር ስለ ሙዚቃ አጥንቼ ስራ ይሰጠኛል። እቅድ ምን ማለት ያንን የትልቅነት ምኞቴን ወደ ስራ ይቀይርልኛል። ጊዜ ላይ ብቻ ሳይሆን ተግባሩንም ራሱ ይፈተዋል። ሌላ ምኞት ኮስት አለው። ምንም ምኞት አሁን ለምሳሌ የኔ ምኞት ጣሊያን ሀገር ሄጄ ሮምን መጎብኘት ቢሆን በእኔና በሮም መካከል ያለው ብዙ ርቀት አለ። አውሮፕላን ሊያስፈልገ ይችላል። እዛ ወጪ አለው፣ ኮስት አለው። ያ ብር ከየት ነው የሚመጣው? ስንት ብር ነው መጀመሪያ የሚያስፈልገኝ? አሁን በእኔና በህልሜ መካከል ያለውን የኮስት ወይም የወጪ ወይም የገንዘብ እንትን እቅዴ ነው የሚነግረኝ። ከዛ ከየት ነው የማመጣ ያንን ገንዘብ? ሰርቄ ነው? ሰርቼ ነው? ተበድሬ ነው? ከተበደር ከየት ካበርጌ ነው የሚለው ጥያቄ ሁሉ ይመጣል። ሌላ ብዙ ጊዜ ህልማችን ለብቻችን አንፈጽመውም። ሰዎች ያስፈልጉናል። አንድ ሙዚቀኛ መሆን የሚፈልግም ገበሬ መሆን የሚፈልግ ማን ነው እሱ? የቱ ጋ ነው የሚረዳኝ? ስለዚህ እቅድ ውስጥ ጊዜ ይገባል፣ ሰው ይገባል፣ ኮስት ይገባል። እንደዚህ እነዚህ ነገሮች አሉ። ስለዚህ መጨረሻ ላይ ምን ይሆናል? የምንፈልገውን ነገር ራሱ ዝርዝር አድርገን ለማወቅ ያለንን ግብአት ራሱ ወደ ህልማችን ውስጥ እንዴት ነው የምናስገባው? ካነሰን ከየት ነው የማመጣው? አንዳንድ ጊዜ እቅድ ከሌለኝ ለምሳሌ እኔ አዲስ አበባ ነኝ፣ እቅድ የሐዋሳ መሄድ ነው። ወደ ባህር ዳር እየሄድኩ እንደሆነ በምን አውቃለሁ? እቅድ ከሌለኝ እቅድ ምን ሮድ ማፕ ነው የሚሰጠኝ? በዚህ በኩል ነው የሚካሄደው የሚል ሌላ መንገድ ላይ ቆሜ አልደርስም እየሄድኩ መሆኔን እቅዱ ከሌለ በምን አውቃለሁ? እና ብዙ ጊዜ እቅድ የሌለው ሰው ሲነሳም አያውቅም፣ ሲደርስም አያውቅም። እየሄደ ያ ብዙ ነገሮች አብሮ ይመጣሉ። ሌላ መቼም ብዙ ነገር ይሻማናል እኛን። ለምሳሌ ሙዚቀኛ መሆን የሚፈልግ ሰው አስተማሪ እንዲሆን ወላጆቹ ሊፈልጉ ይችላሉ። ወታደር እንዲሆን መንግስት ሊፈልግ ይችላል። ነጋዴ እንዲሆን አጎቱ ሊፈልጉ ይችላሉ። እቅድ ከሌለው ግን የማንን ፍላጎት ይሆናል? እቅድ ከግራና ከቀኝ የሚጎትቱን ነገሮች ራሱ እምቢ የማለት አቅም ይሰጠናል። ሌላው እንግዲህ ተደጋጋሚ ቀውስን ያስወግዳል። እቅድ የሌለው ሰው ከቀውስ ወደ ቀውስ የመሄድ ከፍተኛ እንትን ይኖረዋል። ብዙዎቻችን በጊዜ ማዕቀፍ ውስጥ መከወን አይሆንልንም። ብዙ ጊዜ በመጨረሻው ሰዓት ላይ ነው ብዙ ነገር የሚፈጸመው እና ያለ እቅድ መኖርን ከዚህ ጋር አያይዘህ ያለ እቅድ መኖር በጣም በአንድ በኩል እኮ ጥሩ ነው ማለት ቀላል ስለሆነ ማለት ነው። አክቹዋሊ ብዙ ሰዎች እንደውም አንድ ጓደኛ እኔ እቅዴ ከዚህ በኋላ ላለማቀድ ነው ብሎ ሁሉ ተደጋጋሚ የእቅድ ውድቀት የሚፈጥረው የኑሮ ዘይቤ ነው አለማቀድ አንዱ። ሌላው እቅድን እንዲህ አረጋለሁ በሚቀጥለው አመት ከሚለው በጣም ሲምፕሊስቲክ ከሆነ እይታ በላይ አለማየት። ስለ ማቀድ መማር እንዳለብን ብዙ ኢንግሪዲየንት እንዳለው በውስጡ አንዳንድ ጊዜ እቅድን እንዳንፈጽም ከሚያደርጉን ነገሮች አንዱ ምክንያት ምንድን ነው? የሌለ እግዜር ራሱ እንኳን የማይፈጽም አይነት ትልቅ በቃ የሀገሩ ሰው ሁሉ የማይችለውን እቅድ እናወጣለን። ምክንያቱም እቅድ ምኞታችን የምንገልጽበት የምኞት መግለጫ አይደለም። ቤዚክሊ ብዙ ጊዜ እቅዶች ይወጡና አይፈጸሙም። አንዳንድ ጊዜ ለምንድን ነው እሱ ትልቅ ነው እንትን የምናደርገው እና ያለ እቅድ መኖር ስናየው ቀላልነቱ ይስባል። ዛሬም የፈለግሽን ነው የምታደርጊው፣ ነገም የፈለግሽን ነው ከነገ ወዲያም ምንም። ግን መጨረሻ ላይ ክፉ ቀኖች ሲመጡ በእቅድ የኖሩ ሰዎች ኢንተርምስ ኦፍ ሪሶርስ ወይም ገንዘብ ወይም ደግሞ በቂ ያላቸው፣ ምክንያቱም ገንዘባቸው ላይ አቅደዋል። ግንኙነቶቻቸውን ስታይ እቅድ የሌለው ሰው ምናልባት ከተወሰኑ ሰዎች ጋር አመቱን ሙሉ አባክኖ ወይ ከቤተሰቡ ጋር በቂ ጊዜ አላሳለፈም ወይ ስራው ላይ በቂ ጊዜ አላሳለፈም። ስለዚህ እነዛ ነገሮች ሲጎዱ መጨረሻ ላይ እኛን ጎጂ ሆነው ይመጣሉ። ሚዛን ያጣል እቅድ የሌለው ሰው ማለት ነው። ሌላው ነገር ምንድን ነው እሱ እቅድ በሌለን መጠን ካለንበት ቦታ ፈቀቅ ስለማንል ወይም ደግሞ ስለማናድግ ብዙ ሰዎች ጥላውን እየሄዱ መጨረሻ ላይ የሰው ጥገኛ የመሆን ወይም ደግሞ የሌሎች ሰዎችም እቅድ ጥገኛ የመሆን ቤዚክሊ ምንድን ነው እሱ ውስጣችን ያለው ሀሳብና ህልም ሁሉ እየተቀጨ ወደ ተፈጻሚነት ስለማይመጣ መጨረሻ ላይ ክስረት ነው የሚፈጥረው ያለ እቅድ መኖር። ለምሳሌ አንዳንድ ሰዎች የቤተሰብ እቅድን ብታዩ የገቢ መጠን አላቸው፣ የጤንነት ሁኔታ አለ፣ ብዙ ነገሮች አሉ። ቤተሰብን ማቀድ የሚለውን ነገር ነሰርሊ የወሊድ መቆጣጠሪያ መውሰድ ብቻ ነው መጀመሪያ ሰው ውስጥ የሚመጣው። ግን የቤተሰብ እቅድ የሚለው ነገር የወሊድ መቆጣጠሪያ አለመውሰድም ሁሉ ሊሆን ይችላል። ግን ወደ ምድር የምናመጣቸውን ሰዎችና ራሳችንን እንዴት አድርገን ነው የምንመራው? ነገሮች ቢለዋወጡ እንዴት አድርገን ነው ያንን ማኔጅ የምናደርገው የሚለው ነገር ሁሉ አለ እና
ያለ ቅድመ ኖር የብኩንነት ኑሮ ነው የሚመጣው መጨረሻ ላይ። በጣም ጥሩ ጥሩ የሆነ ሐሳቦቻችን ይባክናሉ፣ ጊዜ ያልፍባቸዋል፣ ከዛ በኋላ ተፈጻሚነት አይኖራቸው። እንግዲህ ከትምህርት ከውቀትስ ጋር አያያዝም ወይ? አሁን የቤተሰብ እቅድን በሚመለከት በከተሞች ውስጥ ያሉት በገጠር ካለው የበለጠ ይመጠናሉ የሚወልዷቸውን ልጆች ይባላል። እውቀት ሳያስፈልግም ወይ ልልህ ነው? አዎ አዎ፣ ልክ ነው። አሁን ለምሳሌ የቤተሰብ እቅድ ለማቀድ ስለ ቤተሰብ ማወቅ ወይም ደግሞ ስለ ማቀጃ ቱሎቹም ማወቅ ያስፈልጋል። ቅድም እንዳልነው ነው። አሁን አንድ በጣም ሜካናይዝድ በሆነና በጣም በእርሻ ትምህርት የተማረ ሰው ስለ እርሻ ሲያቅድና በልማድ የሚያቅደውም ሰው እኮ እቅድ አለው። ቅድም ለምሳሌ እግዜር ያውቃል የሚለው አንዱ እቅድን የምንተካበት ሜካኒዝም ነው። እና መጨረሻ ላይ የአለማቀድም ይሁን የጥሩ ያልሆነ ወይም ደግሞ ፑር ፕላኒንግ የምንለው ምክንያቱ የእውቀት እጦት ነው መጨረሻ ላይ የሚሆነው። ስራም ላይ ሊሆን ይችላል፣ ቤተሰብም ላይ ሊሆን ይችላል፣ የግል ህይወትም ላይ ሊሆን ይችላል፣ የጡረታ ጉዳይም ሊሆን ይችላል። አንዱ ያለማወቅ ነው፣ ሌላው ግድ የለሽነት ነው። ሌላውን ቅድም እንዳልነው ነገር ይሆናል። እና እውቀት የግድ ያስፈልጋል። ልክ ነው ለማለት ሌላው አንድ ሰው ተወልዶ እስከሚያረጅ ድረስ በተለያዩ የህይወት ለውጦች ውስጥ ያልፋል። ተወልዶ ከፍ ሲል ትምህርት ቤት ይገባል፣ ትምህርቱን ይጨርሳል፣ ያገባል። እንዲህ አይነቱስ ማቀድ ልትለው ትችላለህ ወይ? ያስ እቅድ ይፈልጋል ወይ? ራሱ ህይወት ይዞን የሚጓዝበት መንገድስ አለ አይደለም ወይ ለማለት ነው። ምንድን ነው ሰው በመሆናችን ይሄ ፓሲቭ ፕላኒንግ ነው የሚባለው። አሁን ብዙ አይነት ፕላኒንጎች አሉ። አንደኛው ፓሲቭ ፕላኒንግ ማለት ምንድን ነው? የመጣው ነገር ይዞኝ ይሄዳል። ኦልሬዲ ሶሳይቲ ያስቀመጣቸው መስመሮች ስላሉ ልጆኝ እንድጫዋትና ትምህርት ቤት እንዴት ነው የሚጠበቅብኝ፣ ምናልባት እግሬን ፊቴ መታጠብ ጠዋትና ማታ፣ ከዛ መተኛት መነሳት፣ ያ ነው። ከዛ ቀጥሎ ደግሞ ትንሽ ከፍ ስል ደግሞ ሞር ኃላፊነት አለብኝ፣ ኮሌጅ ስገባ ዲግሪ መያዝና የተጠችኝን ገንዘብ። አሁን እነዚህ አይነት የኑሮ ሁኔታዎች ራሱ ህብረተሰቡና ከሚጠብቅብንና ህይወት ከሚጠብቅብን አንጻር በዛ ዲክቴትድ እየሆንን መኖር እንችላለን። ግን ስኬት ማለት እሱ ነው ወይ? አንደኛ አሁን የምናወራው ስለ አስተሳሰብ ለውጥ፣ ስለ አእምሮ መበልጸግ ስለሆነ እነዚህ ነገሮች ለመኖር በቂ ናቸው። ግን ስለ ስኬት በምናወራበት ጊዜ ቅድም እንዳልነው ሙዚቀኛ ቢሆን በጣም ከፍተኛ ስኬት ላይ የሚደርስና ሙሉ ደስታ ሊሰማው የሚችል ሰው ህብረተሰቡ ባስቀመጠለት ጎዳና ላይ ቢሄድ ምናልባት የሚያበላው በሚለው እንትን ውስጥ ስለሚሄድ በቀላሉ ወይ መሀንዲስ ወይ ጠበቃ ወይ ሐኪም ሆኖ ሊኖር ይችላል። ግን ያ ለራሱም ደስተኛና የተሳካ ሰው ያደርገዋል ወይ? አሁን አንዱ እቅድ የመጀመሪያው ነገር የምንፈልገውን ማወቅ፣ ምክንያቱም መድረሻዬን ሳቅ ነው ከመነሻ የተነስቼ መስመር ማስመር የምችለው። ግን ህብረተሰቡ የፈለገበት ቦታ ያድርሰኝ ስል እና ልክ አሁን ያ ፓሲቭ ፕላኒንግ ውስጥ ስገባ ማቀድም አይቻልም። እዛ ላይ ለማቀድም ብሞክር አሁን ለምሳሌ መኪና ነው እንጂ ያለኝ የት ነው የሚሄደው የሚለውን ሳልወስን ነው መኪና ሄደበት ይዞኝ ይሄድ የማለት ያህል ወይ መንገዱን ይዤ ዝም ብዬ ብሄድ ስደርስ ሳቃለሁ ወይ? የሆነ ቦታ ላይ ብደርስና መጥፎ ነገር ቢያጋጥመኝ ስበማን ነው የማሳብበው የሚለው ነገር አለና እቅድን በዘልማድና ሰው ሁሉ በሚሄድበት መንገድ ላይ በመሄድ ያለ እቅድ መኖር ይቻል ይሆናል። ግን ያ ነው እንግዲህ የአስተሳሰብ ጭፍንነትን የሚፈጥረው። እያንዳንዱ ሰው ግን የምፈልገው ይሄንን መሆን ነው፣ አሁን ያለሁት እዚህ ጋር ነኝ። ከዚህ የተነሳ ተቃውሞም ቢኖር እሱን እየተጋፈጥኩኝ፣ እጥረትም ቢኖር እሱን በስራ እያመጣሁ በምንልበት ጊዜ አስተሳሰባችን ላይ ብቻ ሳይሆን አኗኗራችን ላይ በጠቅላላ በአገር ደረጃም ይሁን የሚፈጥረው እንትን ከፍተኛ ነው ማለት ነው። አሁን እንግዲህ ፓሲቭ የሆነ እቅድ አልክ። እቅድ በውስጡ የሚይዛቸው ምን ምን ጉዳዮች አሉ? አንድ ሰው እንግዲህ ህይወቴን በእቅድ ልምራው ብሎ ሲል በዚህ ጊዜ እንዲህ ያደርጋለሁ፣ ከዚህ እዚህ ደርሳለሁ፣ በዚህ እድሜ ትዳር ይዛለሁ ወይንም እንዲህ ያደርጋለሁ፣ ይህን ያክል ልጆች ወልዳለሁ እያለ ህይወቱን በእቅድ ሲመራ ምን ምን ናቸው ውስጡ ያሉት? እንግዲህ ቅድም ትንሽ እንደነካካ ነው ልክ እቅድ የሚባለውን ነገር ወይም ፕላኒንግ የሚለውን ነገር ስናስብ የመጀመሪያው ነገር ግብ አለው ወይም ደግሞ ብዙ ጊዜ ግቡ ራዕይም ልንለው እንችላለን። ያ ከሌለ ካለንበት ወዴት ነው የምናሰምረው?
መስመሩ አቅጣጫ የለውም። ስለዚህ ለመስመሩ ልክ እንደ ዳያጎናል ወደ ላይ እንደሚሰመር መስመር ስታሰምሪው ካለሁበት ልደርሰው ደምፈልቅበት መስመር ሳሰምረው አንድ መስመር በሚሰመርበት ጊዜ ያ መስመር ከፍታ አለው። እንደገና ደግሞ የጎንዮሽ ጉዞ አለው። አሁን ይሄ ጉዞ ብዙ ጊዜ ምንድነው? ጊዜ ነው። ከዛሬ ጀምሮ ይሄ ቅድ ለአንድ ወር ሊሆን ይችላል፣ በዚህ ወር ውስጥ አጥሬን አጥራለሁ ሊሆን ይችላል። ስለዚህ ጊዜ አለ። ከዛ ደግሞ ይሄ ካውን ካለበት ከፍ መለበት ምንድነው? እሱ የሆነ ጥረት ያስፈልጋል። ያንን ከፍታ መውጣበት ሪሶርስ ሊሆን ይችላል፣ ስራ ሊሆን ይችላል። ስለዚህ ያንን እንትን ማድረግ አለ። ስለዚህ ሁሉ ጊዜ ያለ ጊዜ የሚወጣ እቅድ የለም። ሌላ ያለ ጥረት የሆነ ነገር ያሰራኛል፣ የሆነ ዋጋ ያስከፍለኛል፣ ሪሶርስ ያስፈልገዋል፣ ያ ነገር ያስፈልጋል። ሌላ ምንድነው? እሱ ሪሶርሱም ጊዜውም እንትኑም ኖሮ ግን ስትራቴጂ ከሌለ ወይም ደግሞ ስልት ከሌለ፣ አሁን ለምሳሌ የእንጨት አጥር ነው ማጥረው፣ የብረት አጥር ነው፣ የግንብ አጥር ነው የምመርጠው ሁኔታ አለ። ማጥረው ከጉድጓዱ ነው መጀመሪያ የምቆፍረው፣ ድንጋዩ ነው ማስጭነው መጀመሪያ። ቅደም ተከተል፣ የአክቲቪቲ ቅደም ተከተሎች፣ እነኚህ ነገሮች ሁሉ አንድ ላይ ሆነው ነው አጥርን ማጠርን እንኳን ስናስበው። አንድ ሰው ዝም ብሎ መጀመሪያ ላይ ሲሚንቶ ቢከምር ሲሚንቶ የሚይዘው ብር ገና ጉድጓዱ ሳይቀፈር የአክቲቪቲ ቅደም ተከተሎቹ ሁሉ አለ። ለምሳሌ የምገዛው እቃ የትኛውን ብር ምን ላይ ነው ማውለው? ምናልባት የግንብ አጥር ብዬ 50 ሜትር አጥሬ ሌላው ላይ ይታጠር ይችላል፣ ላይበቃ ይችላል። ማጥረው አጥር ኮስቱ ምን ያህል ነው? እንዴት ነው የሚጣመር? ሌላ ማን ነው የሚሰራው ይህን ስራ? ሌላ 15 ቀን ላይ ምን ይጠበቅብኛል? 1 ሳምንት ላይ ምን ይጠበቅብኛል? ይሄ እያንዳንዱን መሰራቱን በምን አውቃለሁ? ሞኒተር ማድረግ እነዚህ ነገሮች ሁሉ ያስፈልጋል። ስለዚህ በአጠቃላይ ጊዜ አለ፣ አድራጊ ሰው አለ፣ እዛ ውስጥ የሚሰሩ አክቲቪቲዎች ስራዎች አሉ፣ ሪሶርስ አለ ለዛ የሚያስፈልግ። ስለዚህ ያንን ህልም እውን ለማድረግ የሚያስፈልጉትን ነገሮች፣ ሰዎች፣ ሀሳቦች ሁሉ ማቀናበሪያ መንገድ ነው እቅድና እነዚህ ነገሮች ሁሉ አለ። ለምሳሌ ጊዜ ብናጎድልና ሁሉንም አክቲቪቲ ይሄ ይሰራል ይሄ ይሰራል ይሄ ይሰራል ብንልና ጊዜ ባይጎድለው ባይኖረው እቅድ መሆን ይችላል ወይ ስንል ምኞት ነው የሚሆነው። ምክንያቱም ጊዜ የሌለው ነገር እቅድ ሊሆን አይችልም። ስለዚህ ሀሳብ ጊዜ ሀሳብን ጊዜ ላይ ማስፈር ነው እቅድ በአንድ በኩል እና ሁሉም ነገር ደግሞ በዚህ ጊዜ ይሰራል በዚህ ጊዜ ይሰራል በዚህ ጊዜ ይሰራል ብንል ደግሞ አድራጊ ሰው ከሌለ እኔ ያደርገዋለሁ፣ አጎቴ ያደርጉታል፣ ባለቤቴ ታደርገዋለች፣ ሰው ያስፈልገዋል። እና እነዚህ ነገሮች ሁሉ አንድ ላይ ሀሳብን በዚህ መንገድ መተርጎምም ነው እና እነዚህ ኤሌመንቶች የግድ ለእቅድ ያስፈልጋሉ። ለአንዳንዶች በጣም ኤሌመንተሪ ሊመስል ይችላል፣ ግን እቅድ አንዳንዴ የማይሳካው ወይ ጊዜ አልጻፍንበትም፣ ወይ ተጠያቂ ሰው የለውም፣ ወይ ደግሞ ድርጊቶቹ ስፔሲፊክ አይደሉም፣ ወይ ደግሞ ራዩ መድረስ የምንፈልግበት ነገር ክሊር አይደለም። ቅድም እንዳለው ትልቅ ሰው መሆን ነው የምፈልገው የሚል አይነት ለምሳሌ ራዕይ ሊሆን አይችልም። ደግሞስ ገበያ ስትሄድ የምትገዛቸውን ነገሮች ወረቀት ላይ ጻፍ ጻፍ አድርገህ ትሄዳለህ። በኑሯችን በየዕለት ህይወታችን ውስጥ የምናቀዳቸውን ነገሮች የግድ ወረቀት ላይ መጻፍ አለብን ወይስ እሱ እስካልተጻፈ እቅድ አይደለም ወይ? አዎ፣ እሱ በጣም አሪፍ ነገር ነው። በመጀመሪያ ደረጃ በወረቀት የመጻፍ አድቫንቴጅ አለ። ሁሉ ነገር ወረቀት ላይ መጻፍ አለበት ስንል በወረቀት ላይ የመጻፍ ዲስአድቫንቴጅም አለ። አሁን በአብዛኛው በድርጅቶች ውስጥ በመስሪያ ቤቶች ውስጥ የሚወጡ እቅዶች አንዱ ችግራቸው ወረቀት ላይ ሰፍረው ወረቀት ላይ በመስፈራቸው ምንም እንደማይሆን እናውቃለን። ግን ወረቀት ላይ ስለሰፈሩ ነው ወይ ያልተፈጸሙት ብለን ስናስብ አይደለም። በጣም ደግሞ በእቅድ የሚኖሩ በጣም ክሊርሊ የሚኖሩ ወረቀት ላይ ጽፈው የማያውቁ ሰዎች ስላሉ እነዚህ ሰዎች ያለ እቅድ ይኖራሉ ማለት ነው ወይ ስንል አክቹዋሊ ማንበብና መጻፍ የማይችሉ በገጠርም ያሉ በከተማም ያሉ የድሮ ሰዎችም በጣም በእቅድ ነው የሚሰሩት። ግን እንደምናስበው እኛ ቴብል ሰርተው እንትኑ አክቲቪቲ ፕላን ታይም አይሰሩትም። ግን እነዛን ነገሮች ግን አይምሯቸው ውስጥ ይሰሯቸዋል። አንዱ ወረቀት ምንድን ነው? እሱ ያንን ነገር በአይናችን እንድናየውና በኋላ እኛ ባንኖር ሌላ ሰው ቢመጣ እኛ ውስጥ ያለውን እቅድ አሁን ምንም ሊሆን አይችልም። ከሌሎች ሰዎች ጋር ለምሳሌ 100 ሰው ባለበት ድርጅት ውስጥ ሁላችንም ያለ ወረቀት ነው እቅድ ምንድን እንዴት እንግባባለን? በኢሜይልም ይሁን በወረቀትም ይሁን አሁን መግባቢያ መንገድም ነው አሁን መጻፍ። ግን ሳይጻፍ ማቀድ ይቻላል። ግን ለምሳሌ የቀን ቱዱ ሊስቶች እዛ ቅድም እንዳልሽ አሁን ዛሬ ጠዋት ስወጣ ሬዲዮ ጣቢያ ሄዳለሁ፣ ከዛ እዚህ ስብሰባ አለኝ፣ ከዛ እንትን አረጋለሁ ብዬ የምዘረዝራቸው ነገሮች አልጻፍኩም ዛሬ ለምሳሌ። ግን አንዳንድ ጊዜ ባለመጻፍ የተነሳ አንዳንዶቹን ሚስ አረጋለሁ፣ ከዛ ይቅርታ ረሳሁት እላለሁ። አንዳንዱ የሚያመልጠን ነገር በጣም ወሳኝ ነው። አንዳንዴ ደግሞ በአንድ ሰዓት ላይ 3 ነገር እሺ እንላለን።
በተለይ አሁን በጣም እንደዚህ ጭንቅንቅ ባለበት እና ብዙ ነገር በአንድ ጊዜ በምናደርግበት ሁኔታ መጽሐፍ ስልካችንም ላይ ሊሆን ይችላል፣ ወረቀትም ላይ ሊሆን ይችላል ሪሊ በጣም ጠቃሚ ነው። አንዳንድ ሰዎች ትልልቅ አጀንዳ አላቸው ሁለት ሶስት በጣም ብዙ ቢዚ ስለሆኑ እሱ እንትን ያደርጋል። ግን ወደ ሳምንታዊ ደግሞ መርሃ ግብር ነው አለ ብዙ ጊዜ የሚባለው የሳምንት መርሃ ግብር ላይ ስታወጪ የሳምንቱን ሁሉ በአይምሮ መያዝ በወረቀት ላይ ማስቀመጥ እየተቻለ ይከብዳል። የወር እቅድ ሲሆን ደግሞ ብዙ ነው ማአት ነገሮች ይፈጠራሉ። የአመትስ ሲሆን እያስፈለገው ይመጣል አለስ እንግዲህ ይህን ሁሉ የሚያስታውስ አይምሮ አለ። የአስር አመትና የእድሜ ልኬን ደግሞ ስል ምን ይሆናል? በጣም ቬግ ስለሆነ ስላልጻፍ ነው እንረሳዋለን ሳይሆን እሱኛ ካልጻፍ ነው ስንጽፈው ነው ማወቃችንን የምናውቀው። አሁን የህይወት ዘመን እቅድ ምንድን ነው ሲባል ቅድም እንዳለው ድቡልቡል ግን እስኪ ጻፍና በአንድ አረፍተ ነገር ስጠኝ ሲባል ብዙ ሰው የሚጽፈው የለውም። እንጃ በቃ በቃ ደህና የተሳካለት እንደምንለው ግን በአንድ አረፍተ ነገር ግልጽ አድርጎ መጻፍ ከዚህ ከዛ ጀምሮ ወደ ሁለት ሶስት አመት ስትራቴጂክ ፕላን ለድርጅት በተለይ ያስፈልግ ሁሉ ሰው ያስፈልገው ይችላል። እና በህይወቴ ዘመኔ መሆን የምፈልገውን ካወቅ ግን የአመት የወርና የሳምንት ብሎም እለታዊ የሆነው ነገር ጻፍ ነው ማጻፍ ነው መኖሩ ጥሩ ነው። ግን የእኛ እቅድ የብዙ ሰዎችን የሚመለከት ከሆነ ጽፎ ማስቀመጡና ሼር ማድረጉ ግድ ሊሆን ይችላል። እንግዲህ ዋናው የተነሳንበትም ጉዳይ ሀሳብ እና ለውጥ ስለሆነ እቅድና ሀሳብ ማቀድና አሳሰብ እንዴት ይያያዛሉ? ብዙ ጊዜ እንፈልጋለን አብሻ እንደዚህ ነው የሚባል አነጋገርም አለ። ያ እንዲቀየር ሁላችንም እንፈልጋለን ግን ያንን ሀሳብ ወዴት ነው ሊቀየር የምንፈልገው? እንዴት ነው እናያይዘው? አንዱ ምንድን ነው እሱ ቅድም ካነሳንም አንጻር ላለማቀድ ከምናቀርበው ነገር አንጻር አንዴ ከጻፍን በኋላ እቅዱ የሚቀየር አይመስለንም። ከአሳሰብ ጋር የሚያያዝበት ነገር ምንድን ነው እሱ ሀሳባችንን መሬት የምናወርድበት መንገድ ነው እቅድ። አንድ ነገር ሀሳብ አለ፣ ያንን ሀሳባችንን ወደ ድርጊት ለመለወጥ በድርጊትና በሀሳብ መሀል ያለውን ነገር የምናወርድበት መንገድ ነው። እያንዳንዱ ሀሳብ ወደ ድርጊት መለወጥ ካልቻለ ያ ሀሳብ ገና አልበሰለም ማለት ነው። አሉ ብዙ ነገሮች በሀሳብ ደረጃ ይዘናቸው 10 ዓመት 20 ዓመት ዝም ብሎ ሲንገዋለሉ የሚኖሩ አሉ። እና አንዱ አስተሳሰባችን ላይ እንድንሰራ የሚናገር የማስበው ሀሳብ ወደ ድርጊት የማይቀየር ከሆነ ሁለት ነገር ነው። አንደኛ ሀሳቡ ችግር አለው በመጀመሪያ፣ ስለዚህ ሀሳቡ መቀየር አለበት ነው። ሌላው ግን ሀሳቢው ከሀሳቡ ያነሰ አስተሳሰብ ነው ያለው ማለት ነው። እዚህ ስለ እቅድ መማር ሊሆን ይችላል ወይም ደግሞ ሌሎች ነገሮችን ያንን ሀሳብ ወደ ተግባር መቀየሪያ መንገዶችን መማር አለበት እና ለዛ እቅድ በጣም ቁልፍ ነገር ነው። እና ለምሳሌ አንድ ሰው አምሹር አንቺ ጋር አሁን ሰዎች ይመጣሉ ሬዲዮ ፕሮግራም እንደዚህ አይነት ሀሳብ አለ ልሰራ ብዙ ጊዜ አሁን ለምሳሌ እንደዚህ አይነት ሰዎች ስክሪን ማድረጊያ ትልቁ እንትን ምንድን ነው እሱ እስኪ ሀሳብህን ወይም ሀሳብሽን በወረቀት ላይ በፕሮፖዛል የሚለው ምግን እቅድ ነው። ይህንን ፕሮግራም ስቱዲዮ ከመግባቱ በፊት እስኪ ወረቀት ላይ እንየው። አምሹር ያ ሲመጣ ነው ብዙ ሰው ተንጠባጥበው የሚቀረው። ከዛ ደግሞ የተወሰነው ሰው ይዞ ይመጣል። ከዛ በኋላ መጀመሪያ ሲያወሩ የነበረው ትልቅ ሀሳብ ወረቀት ላይ ሲሰፍር ሚዛን መድፋት ያቅተዋል፣ ወይ በቂ ሪሶርሱ ላይ አላሰቡም፣ ወይ ኮንቴንቱ ላይ ይዘቱ ላይ አልታሰበበትም፣ ወይ ደግሞ ፎርማቱ አላል ያ ፕሮግራም እንዴት ነው አድማጭ የሚለው ነገር ይመጣል። ስለዚህ መጨረሻ ላይ ይመጣል ይህ ነገር አንዳንዱን ታግዣለሽ ሰዎችን ወይስ ሰው አናግሩ ይህን ነገር እዚህ ጋር ይጎሏል እዚህ ጋር ይጎሏል። ስለዚህ እንደገና ሄደው ያስባሉ ማለት ነው። ስለዚህ በላይፋችን ሁሉ ያሉትን ሀሳቦች ወደ እቅድ ስናመጣቸው ምን ያህል እንደምናውቃቸውና እንደገቡን ብቻ ሳይሆን ምን ያህል እንዳልገቡንና እንደምናስበው እርግጠኛ እንደነበር ነው እንዳልሆኑ እናውቃለን። ስለዚህ እቅድ ሀሳባችንን ከአስተሳሰባችን ጋራ ምን ያህል እኩል እንደሆነ አንዳንዴ ትልቅ ሀሳብ ኖረን አነስተኛ አስተሳሰብ ካለን ያንን ገደል ያሳየናል። ከዛ ደግሞ ሪሊ እቅዱን ወደ መስራት ብቃት ስንመጣ ከሀሳቡ እኩል አስተሳሰባችን ከፍ ይላል። ያ ስልጠና ወስደን ሊሆን ይችላል፣ ሰው አማክረን ሊሆን ይችላል፣ ደጋግመን ሰርተን ሊሆን ይችላል ብዙ ጊዜ። ስለዚህ ሌሎች ነገሮችም ላይ ማለት ነው። እኛ እንደ ሶሳይቲ ብዙ ሀሳብ ያለን ሰዎች ነን። ሁሉም ሰው ሀሳብ አለው፣ ግን ለምንድን ነው የማይተገበረው?
ሁሉ እየተመኘን ትልልቅ ነገር ለምን ነው አኗኗራችንና ሐሳባችን የማይመሰሰል? አስተሳሰባችን ያንን ሐሳብ መሬት የማውረድ አቅም ስለሌለውም ነው አንዱ። ለምንድን ነው? ትምህርት ስለሚያንሰን፣ ስልጠና ስለሚያንሰን፣ ልምድ ስለሚያንሰን፣ አብረን መስራት ስለማንችል። ለምሳሌ እቅድ አንድ ሰው የማይሰራው ነገር ነው። አንዱን ነገር ነው ሊሰራው ይችላል፣ ከሰዎች ጋር መስራት ሊኖርብን ይችላል። ሪፋይንድ እየሆነ የሚሄድ ነገር ነው። በተግባር የሚፈተሽ ነገር ነው። እቅድ የሚለወጥ ነገር ነው። ሁኔታዎች ሲቀየሩ እቅዱ ወደቀ ማለት አይደለም። ከሁኔታው አንጻር ስትራቴጂካሊ አፕሮቻችንን ልንቀይር እንችላለን። በዚህ ሁሉ ፕሮሰስ ውስጥ ምንድን ነው የሚፈጠረው ስንል ሊያዝ አላመንበት ሀሳብ ራሳችንን ስለሰጠን ስራውን እየቀየርን ነው የሚመስለን። ስራውን ግን እኛ ነን በፕሮሰስ ውስጥ እየተቀየርን ነው የምንመጣው። ስለዚህ እቅድ አክቹዋሊ አንድን ሀሳብ በእኛ ውስጥ አሳልፎ ሀሳቡን ተፈጻሚነት ይሰጠዋል፣ እኛን ግን ከሀሳቡ ደረጃ ከፍ ያደርገናል። ግን አንድ ሀሳብን በሀሳብ ከተሆነና በእቅድ ለውጠን ወደ ተግባር ካላመጣን አስተሳሰባችን ድሮ ባለበት ቦታ ነው። ስለዚህ ምንድን ነው ሰው ጥሩ ሀሳብ ወይም ትልቅ ሀሳብ ስላለው አይደለም አሳሰቡ ትልቅ የሚሆነው። አክቹዋሊ ያን ሀሳብ በእቅድ ውስጥ አሳልፎ ወደ መተግበር ሲመጣ ነው ያ ሰው ወይም ያች ሴት ወደ ትልቅ ቦታ የሚደርስ። ስለዚህ ሪሊ ጉዞ ነው። ከዚህ አዋሳ መሄድ እፈልጋለሁ ስላልኩኝ አዋሳ አልሄድም። አክቹዋሊ አዋሳ ስለደረስኩም አይደለም፣ ትልቁ ኤክስፒሪየንስ ከዚህ አዋሳ ያለውን ጆርኒ ማድረግ መቻሌ ነው። ላይፍ ወይም ህይወት ከመዳረሻነቱ በላይ ጉዞ ነው። እና እቅድ የጉዞ ካርታ ነው። እና ከካርታ ውጪ ብንሄድ መዳረሻውንም ሌላ ቦታ ነው የምንደርሰው። እንደዛ ይመስለኛል። በየግላችንም ህይወቴ እንዴት አሳለፍኩት ብሎ የመጠየቅም ነገር የግድ ወደ ሞት ስናጣጠር መሆን የለበትም። ይሄ ጥያቄ ይመስለኛል ምህረት ልትል የምትፈልገው እሱም መሰለኝ። በጣም ጥሩ ነው። ህይወቴ እንዴት ነው የምመራው? እንዴት ነው የምመራው? ምክንያቱም ብዙ ሰው የሞት አልጋው ላይ ብዙ ጸጸት አለው። እንዲህ ባደርግ ኖሮ ብዙ ለምሳሌ ስኬት ያላቸው ሰዎች እንደገና ብትኖር ምን ታደርግ ነበር ወይ ምን ታደርጊ ነበር ተብሎ ተጠይቀው ከሚሉት ነገር አንዱ ከቤተሰቤ ጋር ከልጆቼ ጋር ብዙ ጊዜ አጠፋ ነበር። ምክንያቱም በአንድ ኤሪያ ላይ ለስኬት ሲሮጡ ብዙ የተተወቅድ እንግዲህ አሁን ምንድን ነው አንድም ይሄ ሚዛናዊ ኑሮ የመኖር መጨረሻ ላይ ከመጸጸት መጀመሪያ ላይ እነዚህ ሊጸጽቱን የሚችሉ ነገሮችን ሚዛን መስጠት ነው። እቅድ አንዱ የአስተሳሰብ ሚዛን ነው የሚፈጥርልን። ምክንያቱም ያለ እቅድ ስንኖር አንዳንዱ ነገር በጣም እያስገደደም ይዞሽ ይሄዳል፣ አንዳንዱ ነገር ደግሞ እየጣመም አላል። ብዙ ብር ባገኘን ቁጥር ይሄ ነገር የትም አይገኝም ስንል ምናልባት 30 ዓመት ብር በመሰብሰብ ካጠፋም በኋላ መጨረሻ ላይ የሌለን ነገር ምንድን ነው? ልጆቻችን የሉም። የሌለን ምንድን ነው? ጤናችን። አሁን ብዙ ስለ ጤናው አያቅድም። የሌለን ነገር ምንድን ነው? ከዘመድ ከጓደኞቻችን ሁሉ ተቆራርጠን ርቀናል። እና እንደገና ብንኖር ያን ሚዛን ቢጸጽታል ማለት ነው። ስለዚህ መጨረሻ ላይ ወደ ኋላ አይተን ሁሉ ነገር ግልጽ በሚሆንበት ጊዜ ከመጸጸት መጀመሪያ ላይ ወደፊት ነገሮችን ግልጽ እና ሚዛናዊ ማድረጊያም ነው። እና ልክ ነሽ። ይሄ በኋላ መጸጸት የተሳካላቸው ሰዎችም ብቻ ሳይሆኑ የተሳካላቸው በዚህ መንገድ ቢሆን ብዙ ያልሰሩ ሰዎችም ደግሞ የራሳቸው ጸጸት አላቸው። ሚዛኑን መጠበቁ ላይ ነው። ኤግዛክትሊ። ትንሽ ብናቅድ ኖሮ ብዙ ነገር እንቀይር ነበር። አንዳንድ ጊዜ ደግሞ ምንም እቅድም ስለሌለን ነው። የሆነ ለምሳሌ ምንም በኑሮ እቅድ የሌለው ሰው የሆነ ነገር ውስጥ ገብቶ ራሱን እስር ቤት ሊያገኘው ይችላል። ራሱን አልባሌ የሆኑ ሱስ ውስጥ የማይሆን ቦታ እና ሪሊ በጣም ጥሩ እቅድ ያላቸውና ትልልቅ እቅድ ያላቸው ሰዎች ከነዚህ ነገሮች ሁሉ ምንም ሳይሰሩ ከመኖርም ያተርፋል። ምክንያቱም ያ ነገር ሁሌ ጎናችን ሆኖ እንደ ጥሩ ጓደኛ ሳትሰራኝ ይለናል። ከሌለ ግን ምንድን ነው ማነጻጸሪያችንስ? እንግዲህ ምኞትና እቅድ ላይ ይሁነኝ ብለህ መሰለኝ ልዩነት የሰጠህን። ምክንያቱም ቁጭ ብዬ እንደ አንድ ደህና እንደ ጥሩ መጽሐፍ ጽፌ ብዬ እድሜን በሙሉ ልመኝ እችላለሁ። መጀመሪያ ወረቀትና እስክሪፕቶ ጋር ማገናኘቱ ከእቅድ ጋር ይያያዛል። ከእቅድ ጋር ይያያዛል። ኤግዛክትሊ። እና አንዳንድ ጊዜ ያምታታል ሁሉ እቅድ ምን ያህል እንደማንችልና ምን ያህል እንደምንችል ፍሬም ያደርገናል፣ ይይዘናል፣ ተጠያቂ ያደርገናል፣ ተጠያቂነት ይፈጥራል። አክቹዋሊ ያለ አሁን ባለፉት 2-3 ዓመቶች ውስጥ አሁን ላደርግ ያሰብኳቸው ነበሩ ብዙ ሳላስብ ያረግኳቸው ነገሮች አሉ። እቅድ እሱን አይከለክለኝም። ጊዜ ኖሮኝ ጥሩ እስከሆነ ድረስ እቅዴ የኔ ስለሆነ እኔ ልቀይረው ይችላል። ሜካኒካል እንሁን ማለት አይደለም። አድል ኤግዛክትሊ። ወረቀት ላይ ጽፈ ይዘ አይ ዛሬማ እኔ ሰው ሰላም ለማለት አላቀድኩም። አዎ። ግን ብዙ ደግሞ ብዙ ነገሮችን እምቢ ማለት እንድችል አሁን እዚህ ነው የምኖረው፣ አሁን እዛ ነው የሚሄደው
ይሄን ነገር አሁን መግዛት አልችልም ይሄን ነገር አሁን ማረጋ እንድል ያረጋኝ ነገር ምንድነው እሱ ያቅድ የሆነው ነገር ነው እና ምንም ነገር እቅድ ከኔ በላይ ፐርፌክት መሆን አይችልም አይጠበቅበትም አንዳንዴ ከማናቀደው ፐርፌክት ነገር ማቀድ ስለማንችል ነው እንዴ እኔ ስፐርፌክት ካልሆንኩኝ ለምን ፐርፌክት እቅድ ከኔ ይጠበቅብኛል እኔ ምሰራው ነገር የኔን አቅም ይሃል ከሆነ ማቀደውም እኮ የኔን ልጆችን አሁን ለምሳሌ እንዲያቀዱ 50 ብር ሰጠን እቅድ አርግ በዚህ ምንድነው ታረው ፕላንህን አምጣ ወይ አምጭ ስንላቸው ልጆቻችን እኮ እንደ ልጅ ነው እንጂ የሚያቀዱት እኮ እንደ አንድ የእቅድ ኤክስፐርት ቴብል ሰርተው ምናምን አያመጡም በቃ የሚፈልጉትን ነገር ነውና ሁላችንም ለራሳችን ደግ መሆን አለብን አንዳንዴ እንዳናቀድም ያረጋንም እቅድ የሚባለው ነገር የኤክስፐርቶች ስራ ስለሚመስለንም ነው ግን ቤዚክሊ በቃ የጉዞ ማፕ ለራሳችን በቃ በዚህ ጊዜ እናረጋለን በዚህ ጠቅም የሚልም ነገር ነው በጣም መለዋወጥ የሚችልም ነገር ነው ኦፍኮርስ ባመመን ቁጥር ወይ በቆነጠጠን ቁጥር እቅድ መቀያየርም እቅድን ፐርፐዙን ያሳጣዋል የተወሰኑ ችግሮችን መቋቋም አለብን ለእቅዳችን ብለን አንዱም ተጠያቂነት እዛ ጋር ነው ግን ደግሞ ቅድም እንዳልሽው እንደ በቃ ሃርድ ኢን ፋስት ማይቀየር በቃ ከዚህ ዝንፍ ካለን ምን ሞት ወይም ደግሞ ቃላችን እየሰበርን ማርገን እቅድ ቃል ኪዳን አይደለም እንደ ሁኔታው ሊቀያየር የሚችል በቃ የጉዞ ማፕ ብሎ ማሰብ ሸገር ካፌ ሸገር ካፌ ሸገር ካፌ